ሰላም ሰላም ውድ የጻአ ቤተርስ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። እንደምታስተውሉት ከዚህ በፊት ስለ ቦይንግ 777 እና 787 አውሮፕላኖች ሰፋ ያሉ ማብራሪያዎችን የያዙ ቪዲዮዎችን ሰርተንላችሁ ነበር። በዛሬው ዝግጅታችን ደግሞ ስለ ቦይንግ 737 አውሮፕላን ከውስጥ እስከ ውጪ ስላሉት ነገሮችና ኢትዮጵያም ስላሏት ቦይንግ 737 አውሮፕላኖች ሰፋ አድርገን እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለበረራና በረራነክ ቪዲዮዎች የምፖስት ሲሆን የምፖስታቸው ቪዲዮዎች ቶሎ ቶሎ እንዲደርሱ ሰብስክራይብ ማድረጉና የደውል ምልክቱን መጫኑን አይርሱ። ቦይንግ 737 ባለ ሁለት ኢንጂን ናሮ ቦዲ የሆነና ለመንገደኞች እንዲሁም ለቃጭነት የሚያገለግል አውሮፕላን ሲሆን የተመረተውም በቦይንግ የአውሮፕላን ማምረቻ ድርጅት በ1967 ማለትም ከዛሬ 55 ዓመታት በፊት ነበር። የአውሮፕላን ለመጀመሪያ ጊዜ ተዋወቀው በ1968 ፌብራሪ ወር ላይ ነበር። 737 ዓለም ላይ ካሉ በጣም ታዋቂ የመንገደኞች አውሮፕላን መካከል አንዱና ቀዳሚው የሚባል መመረት ከጀመረበት ጊዜ አንስቶ ከ11117 በላይ አውሮፕላኖች መሸጥ ችሏል። አሁን ይህንን እያወራን ባለንበት ወቅትም ከ1200 በላይ የ737 አውሮፕላኖች በአማካኝ አየር ላይ የበሩ ይገኛሉ ተብሎ ይታሰባል። አውሮፕላኑ ይህን ያህል ታዋቂና ተወዳጅ ነው። የዚህ አውሮፕላን ሞዴሎች በጀኔሬሽን የተከፋፈሉ ሲሆኑ እስከ ዛሬ ድረስ ቦይንግ 4 ጀኔሬሽኖችን በተለያዩ ጊዜዎች ላይ እያሻሻሉ ለገበያ አቅርበውታል። ጀኔሬሽኖቹን አንድ በአንድ ስንመለከት ፈርስት ጀኔሬሽን ላይ የ737 ሁለት ሞዴል አውሮፕላኖችን የምናገኝ ሲሆን እነሱም ቦይንግ 737-100 እና -200 ናቸው። ሰከንድ ጀኔሬሽን ክላሲክ ጀኔሬሽን በመባል ይታወቃል። በውስጡም ከ-300 ጀምሮ እስከ -500 ድረስ 3 የ737 ሞዴሎችን ይይዛል። ሶስተኛው ጀኔሬሽን ደግሞ ኔክስት ጀኔሬሽን ወይም ኤንጂ በመባል ይታወቃል። በስፋትም አሁን ላይ የምንጠቀማቸው አውሮፕላኖች ሲሆኑ እነሱም ከ737-600 ጀምሮ እስከ -900 ድረስ የአራት አውሮፕላን ሞዴሎችን ያካተተ ነው። የመጨረሻው ደግሞ ፎርስ ጀኔሬሽን ወይም ማክስ ጀኔሬሽን በመባል ይታወቃል። ከ737 ማክስ 7 ጀምሮ እስከ ማክስ 10 ድረስ አራት የሚሆኑ ሞዴሎችን ይዟል። በአጠቃላይ ቦይንግ በ737 ላይ ብቻ ወደ 13 የሚሆኑ ሞዴሎች አሉት ማለት ነው። የመጀመሪያው 737-100 ሞዴል አውሮፕላን ከ85 እስከ 124 ሰዎችን ይዛ በ933 ኪሎ ሜትር ፐር አወር በሆነ ፍጥነት እና 35000 ከፍታ ይዛ 3185 ኪሎ ሜትር መብረር ችል የነበረ ሲሆን አሁን ላይ በቅርቡ ይወጣል ተብሎ የሚጠበቀው ቦይንግ 737 ማክስ 10 ደግሞ 230 ሰዎችን መጫን የሚችልና 839 ኪሎ ሜትር ፐር አወር በሆነ ፍጥነትና በ41000 ከፍታ 7130 ኪሎ ሜትሮችን መብረር ይችላል። እርግጥ ነው በፍጥነት ጉዳይ የመጀመሪያው 737-100 የምትችል ሲሆን በከፍታና በሚበሩት ርቀት እንዲሁም በመጫን አቅማቸው ደግሞ አዲሱ 737 ማክስ 10 ይበልጣል። እስኪ ቦይንግ ካሉት ብዙ 737 ሞዴሎች ውስጥ አንዱ የሆነውን 737 ማክስ 9 አውሮፕላንን ውስጡና ውጪውን እንጎብኝ። የአውሮፕላን እኛ ከምናውቀው ማክስ 8 ረዘም ያለ ሲሆን ለመጀመሪያ ጊዜ በፌብሩዋሪ 2012 መተዋወቅ የቻለ እንዲሁም ወደ ሰርቪስ የገባው ግን በ2017 ነበር። የመጀመሪያ በረራውንም በማርች 7 2017 ማድረግ ችሏል። የመጀመሪያው የዚህ አውሮፕላን ደንበኛም ላየን ኤር ነበር። የአውሮፕላኑም ከታዋቂው ኤርባስ 321 ኒዮ ጋር የሚፎካከር አውሮፕላን ነው። ጉብኝታችንን ከውጫዊ ክፍሉ ስንጀምር የአውሮፕላን 42.2 ሜትር ሲረዝም ቁመቱ 12.3 ሜትር ይደርሳል። እንዲሁም የክንፎቹ ስፋት 35.9 ሜትር ርዝማኔ አላቸው። ወደ ኢንጂኖቹ ስንመጣ የሚጠቀማቸው ኢንጂኖች የሲኤፍኤም ኢንተርናሽናል ኢንጂን የሆኑትን ሊፕ ዳሽ 1B የተባሉትን ሲሆን እነዚህ ኢንጂኖችም 29000 በላይ ፓውንድስ ኦፍ ፎርስ ማመንጨት የሚችሉ ሲሆኑ በሰዓትም 839 ኪሎ ሜትሮችን እንዲበርና በአንድ ጊዜም 6570 ኪሎ ሜትሮችን እንዲከንፍ ያስችሉታል። እዚህ አውሮፕላን ላይ 6 የሚሆኑ ጎማዎች አሉት። ሁለቱ የሚገኙት ሜን ጊሩ ወይም ኖዝ ዊል ላይ ሲሆኑ ሌሎች አራቱ ደግሞ ከኋላ ነው የሚገኙት። ጎማዎቹም 27 ኢንች ጎማዎች ናቸው። እንዲሁም ላንዲንግ ጊሩ ቲልት ስለሆነ አውሮፕላኑ ፊውዝሌጅ ላይ ብዙ ቦታ እንዳይፈጅና በሚያርፍበት ጊዜ መንገጫገጭን ይቀንሳል። ወደ ውስጣዊ የአውሮፕላኑ ክፍል ስንመጣ እዚህ አውሮፕላን ላይ የሚገኙት የበረራ መቆጣጠሪያዎች ከሌሎቹ የቦይንግ አውሮፕላኖች ጋር ብዙም የሚለይ ነገር የላቸውም። በዚህ አውሮፕላን ኦቨርሄድ ፓኔሎች ላይ በዋነኝነት የፊውል ኤሌክትሪካል፣ ሃይድሮሊክስ እና ኤር ኮንዲሽኒንግ መቆጣጠሪያዎች ይገኛሉ።
ወደ ግሌር ሺልድ መቆጣጠሪያዎች ስንሄድ የማስተር ኮሽን ላይትስ፣ ፋየር ዋርኒንግ ላይትስ እንዲሁም አውቶ ፓይለት መቆጣጠሪያ በተኖች የሚገኙ ሲሆን ከሱ ዝቅ ስንልም የበራ መቆጣጠሪያ ኤልኢዲ ስክሪኖች ይገኛሉ። ወደ ተሳፋሪዎቹ ቦታ ስንሄድ የአውሮፕላን ከ138 እስከ 204 ሰዎችን በሶስት ክላስ ኮንፊግሬሽን መጫን ይችላል። የአውሮፕላኑ የናቪጌሽን እና ኮሚኒኬሽን ችግር አለበት ተብሎ ይታማል። ለዚህም ምክንያቱ የአላስካ ንብረት የሆነው ቦይንግ 737 ማክስ 9 በአምስት ወራቶች ውስጥ ብቻ አውሮፕላኑ 7 ጊዜ ግራውንድ በመደረጉ ነው። በቦይንግ በኩል ግን ያን ያህል በይፋ የተባለ ነገር አልነበረም። በአራት ኮከብ ደረጃ ያለው የኢትዮጵያ አየር መንገድም የቦይንግ 737 አውሮፕላኖች በብዛት በማብረር ይታወቃል። በአጠቃላይም ወደ 36 የሚደርሱ አውሮፕላኖች ያሉት ሲሆን ሞዴላቸውንም ስንመለከት ቦይንግ 737-800 ብዛት 20፣ ቦይንግ 737 ማክስ 8 ብዛት 7 እንዲሁም ቦይንግ 737-700 ኔክስት ጄኔሬሽን የተባለው አውሮፕላን ደግሞ ብዛት 9 አሉት። ቦይንግ 737-800 የተባሉን አውሮፕላን ለቃጭነትና ለመንገደኞች ጉዞ አገልግሎት የሚጠቀሙ ሲሆን ዳሽ 700 እና ማክስ 8 የተባሉትን የ737 ሞዴል አውሮፕላኖች ደግሞ ለመንገደኛ አገልግሎቶች ይጠቀምባቸዋል። እንዲሁም ተጨማሪ 23 ቦይንግ 737 ማክስ 8 ሞዴል አውሮፕላኖችን አዞ የሚረከብበትን ቀን በጉጉት እየተጠባበቀ ይገኛል። እንደምታውቁት ማክስ 8 አውሮፕላኖች አድርሰው በነበሩት ሁለት ተከታታይ አደጋዎች ምክንያት ዓለም ላይ እንዳይበሩ እገዳ ተጥሎባቸው የነበረ ቢሆንም አሁን ላይ ግን በተደረገላቸው ማሻሻያዎች ምክንያት በመላው ዓለም ላይ በሰላም እየበረሩ ይገኛሉ። የኢትዮጵያ አየር መንገድም ማክስ 8 ተጽዕኖ ካሳረፈባቸው አየር መንገዶች መካከል ከቀዳሚዎቹ ተርታ ቢሆንም አሁን ላይ ግን አውሮፕላኑ ላይ የተደረገለትን ማሻሻያዎች ካስተዋለ በኋላ 23 ተጨማሪ ማክስ 8 አውሮፕላኖችን አዟል። ይህም አየር መንገዱን በዓለም ዙሪያ ተደራሽ እንዲሆንና ተሳፋሪዎቹን በፈለጉት ጊዜና ሁኔታ ከቦታ ቦታ መንቀሳቀስ እንዲችሉ ከፍተኛ እርዳታ ያደርጋል ተብሎ ይታሰባል። ስለ በረራና በረራ ነክ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የሰብስክራይብ ምልክቷን መንካታችሁን አትርሱ። እንዲሁም የቴሌግራም ቻናላችንን ዲስክሪፕሽን ላይ በምታገኙት ሊንክ በኩል መቀላቀል ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብታለን።